በጣም ምርጥ ፕሮዲሰር ነው በነገራችን ላይ እሱ ነው ለዚህ ትልቅ ደረጃ ያደረሰው የኢትዮጵያን አፍሮቢት ሙዚቃም አለው ቤትኛውም ቋንቋ በአማርኛም ሆነ በኦሮምኛም በሌሎችም ጨምሮም አለ አሪፍ ያደረገው እሱ ነው እዚ ይነት ፕሮዲሰር ሲኖር ነው ሙዚቃ አሪፍ የሚሆነው እና ቤተሰቦች እንዴ ናችሁ ሰላም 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 ቢለናል ወስ ጎናን ነው አማን ነው ሁሉ ሰላም ሁሉ አማን ተመልሰናል በቃል በቃል ፓድካስት ኤፒሶድ ሰን ይልሃለ ሰባት ገጨት ሰብስክራይ ነው አርጉ ባይወይ ፔጃችን ላይ ትንሽ ካመንት እያየን ነው አሪፍ ነው ጨምሩበት ሞር ደግሞ ታስገቡ ደስ ይልናል እና ከዛ ተነስተን ያው ሌላ ኤፒሶድ ሰራሉ ኒይስ የዛሬው በጣም ፈታ ያረግ ታፒክ ነው በነገራችን ላይ አንደኛው ከሚመጣው እና ከሚመጣ ታፒክ የሚመሳሰል ነው እና የኛው ፈታ ያረግ ነው ሁላችሁም ያው ሪሌት ንታደርጉ ታቢክ ነው ስለ ሚዚክ ኢንዱስትሪ የምናውረው ማለት ነው እና ለመጀመሪ ያህል ምን ያህል ደረጃ ላይ ደርሷል የኢትዮጵያ ሚዚክ ኢንዱስትሪ ማለት ነው አሁን ብዙ አይነት ጃራ ብላት ይቻላልእኔክስታ ፍርፍር ምን ያህል ኢንፍሉንስ እያገኘ ነው በአፍሪካ ደረጃ ስናስበው ማለት ነው በመጀመሪያ በኢስት አፍሪካ ወይም በአፍሪካ ከዛ ቀጥሎ እና በአለም ላይ እውቅና እያገኘ ነው እና ደግሞ ስታይሉም እየተቀየረ እየመጣ ነው ልክ እንደ አፍሮቤትን የሚመስል አይነት ሳውንዱ ሳንዱ በጣም ይመስላል እና ወደዛ አቅጣጫ እየሄደ ስለሆነ ስለሱ ትንሽ እናውራበትና እስ በዛው ላይ ደግሞ እንጫማበርበታል ያለን ኮመንትን አርቲስቶችንም ስለነሱ ምን ያህል ደረጃ እንደደረሱ በዛ ምክንያት እናወራበታለን ማለት ነው እና ኔ እና ምን ያህል አሁን ለምሳሌ ኢትዮጵያ ዘፈኖች ብዙን ጊዜ ስንከፍት ዩቱብ ላይ ፈታ ስንል ታቀዋል ምናወደ ገደለው ምንገባእ አሁን አምስት ስድስት ዘመን ትዝ ይለኛል ጭቅላት ውስጥ ያው ቤት ቁጭ ስትል የምታጫውተው ይኖ ገብተ መስት ነው በቃ አሮፕላይ ምናምን አርገ ግን ብዙዎቹ እንዳልከው ሲሚለር ሳውንድ አላቸው ቢካዝ ፕሮዲሰሩ ማኖጌዶ ጊሎካሳ ሁሉም ቢት የሚሰራው እና ግን አንድ ቆይ ከመንት ባረግ ደስ ይለኛል በዚህ አጋጣሚ ማለ በጣም ምርጥ ፕሮዲሰር ነው በነገራችን ላይ እሱ ነው ለዚህ ትልቅ ደረጃ ያደረሰው የኢትዮጵያን አፍሮቢት ሙዚቃ አለው በየትኛውም ቋንቋ በአማርኛም ሆነ በኦሮምኛም በሌሎችም ጨምሮ አለ አሪፍ ያደረገው እሱ ነው ዚ ይነት ፕሮዲሰር ሲሆን ነው ሙዚቃ አሪፍ የሚሆነው እና ግን ደግሞ አንዳንዴ ትንሽ ሳውንዱ ይመሳሰላል አደለ በጣም ከአንደኛው ዘፈን ወደ ላኛው ዘፈን ስትሄድ ተመሳሳይ ነገር አለው አይ ቲንክ ይህንን አርጊመንት ኦፍ አንድ ያውርተንበት አለዋ ብዙዎቹ ይመሳሰላሉ ግን ያው እንደዚህ ዩኖ የዚህ ሀገር የዚህ ሀገር እንኳን ታፕቴን ሂትስ ብታየው ሞስት ኦፍ ኢት ያው ሜላዲክሊ ባይመሳሰልም የሆነ ነገሩ የሆነ ነገሩ ይመሳሁን ለምሳሌ ድራም ፓረን ሊሆን ይችላል ወይ ሬፒቴሽን ሊሆን ይችላል እሱ ልክነ ገባ ግን ደግሞ የእሱ ሳውንዱ በጣም ይመሳሰል ይሄማ ንትና ቤት ነው ጠቁመዋለስተርዳሁን አሁን ለምሳሌ በዚህ ሀገር ካሰብ ነው አንድ የድረክ ቤትና ሌላ ትልቅ አርቲስት ማና አለ አንተ ለምታውቃቸው ብዙን ጊዜ ሊመሳሰል አይችልም ቢቱ የተለየ አይነት ነው እሱማ አንድ ፕሮዲሰር ግን ካረገው የራሳቸው አንድ ስቴፕል የሆነ ሳውንድ አለው

ትክክል ነው እና ሙዚቃው ኢንዱስትሪ ማለት ነው አይተዋል እንግዲህ ላይክ ኳሊቲውም ጨምሯል ብዙ ነገር ላይክ አቀራረጽም ጨምረዋል ምናምን ነገር በሳሁን ደረጃ አስበዋል በጣም ኢንፍሉንስ እያገኘ ነው ብያለው ቅድምም በአፍሪካም ደረጃም አለው ሌላ ደግሞ አለመፈልገው ምንድን ነው የእኛ አርቲስቶች አሁን ለምሳሌ በእንግሊዝኛ መስፈን ቢችሉ ማለት ነው አሁን የናጀሪያ አርቲስቶች ስንመለከት አይዲያ ነው አይደለም አርቲስቶች ስንመለከት ዳቪዶ አለ ዊስኪድ አለ ሌላ ነው ማነስሙ እን ዋና ሆነ ረሳ ዋናው በርነቦይበርነቦይ ሳሱማለ ማለት ነው እና እነሱ አሁን የነሱ ትልቅ እውቅና እንዲያገኙ በአለም ላይ ያደርጋቸው ነገር ምንድን ነው በእንግሊዝኛ ስለሚዘፍኑ ነው እና የእነሱ መግቢያ በቋንቋም አንደኛው እንግሊዝኛ መሰ በሀገራቸው ደረጃ ድብልቅ ነው ላይክ ያው አለ ግን እንግሊዘኛ ነው መስሊ ግን ያው የአፍሪካ እንግሊዘኛ ነው ኢግቦይን ሻዮ ሲል እኔ ምንም አልገባኝ መጀመ የራሳቸው ስላንግ ነው ገባ ግን አሁን እኛም ጋር ኮ አለ ግን ይሞከራል ግን የእኛ ባህል በጣም ጠንካራ ስለሆነ የባህል ዘፈን ነው ሞር የባህል ዘፈን ተወዳጅ አለው ቪውም ማለ የባህል ዘፈን በአንድ ወር ውስጥ ፋ ሚሊዮን ሚሊዮን ሊያገኝ ይችላል ግን አሁን ዝም ብለ አላረለ ሰም ሰም ያንግ የሆኑ ጩጮች የሆነ ቢዘፍኑ በእንግሊዝኛ እነዚህ ደግሞ ይባላል ፍና ቃለ ተሰደባል ግን አይ ቲንክ አሁን ሌስ እየሆነ ነው የመጣው ግን አክሴፕት መደረግ አለበት ብዙ ቪው አያገኝም ቢካዝ ን ቋንቋውም ቋንቋ ግድብም አለ አንደርስታንድ ማታደረገውም ገባ አንዱ እንደዛ ብሎ ቢሰራ ቢሰራ አገር ቤት ደረጃ ብዙ ሰው አንደስታን ያደርገ አሁን ለምሳሌ እኮ አገር ቤት ያሉት እንደኛ ያሉ ሰዎች ማለት ነው ብዙዎቹ ይሰማሉ ሙዚቃና ዘፈን የታወቀ ነገር ነው ላይገባቸውም ባይችልም ይሰሙታል ገብተዋል አድናቆት ያገኛሉ ሳይገባ ሚ ሳይገባን እኛም ዘፍነ ነው አናቀው ግን አሁን ምል አይንክ ዘፈን ላይ ሜሎዲ ከከተትክበት እና ዘፈን ካረከውና ያው እንግሊዘኛም አሪፍ ሆነ መጥፎም ሆነምንም ተራር ሆ እንደዚህ ማረ ቢካዝ እነንትናንያቸው ዝም ብለው

ግን በቋንቋ ይለያያል ያው በኦሮምኛ ማለ በአማርኛ አለ ግን አን በእንግሊዝኛ ማቴምት ቢደረግ አሪፍ ነው ደስ ይለኛል አሁን አንድ ሰው ተነስቶ ማለት ነገ ተነስቶ አንድ ንግ አርስ ማ ኢትዮጵያ አርቲስ ተነስቶ መስፈን ከጀመረ ለትንሽ ደቂቃ ትንሽ ይወቀሳል ወቀሳ ግን ከዛ በኋላ ደግሞ በኢንተርናሽናል ደረጃ ደግሞ ካሰብከው አሪፍ ነገር ነው ገብተዋል ብዙ እውቅና ያገኛል አሁን ለምሳሌ በቃ ተነስተ ዛሬ በቃ ቱር አረጋለሁ ብሎ የሆነ አሪፍ ማኔጅመንት ካለው ሮፕ ይሄዳል አውስትራሊያ ይሄዳል እና አገሩንም ሬፕሬዘንት ያደረጋል ስታስበው ማለት ነው አሁን ለምሳሌ ቴዲ አፍሮ ማለት ነው በጣም ታዋቂ ነው ሁላችንም እናቋዋለን እናንተም ታቁታላችሁ እና ከበሻ ውጭም ፌመስ ነውእሱ ደግሞ በሚገርም ሁኔታ ከበሻ ውጭ ፌመስ ነው ቢ የዚህ ሀገር ሰዎች የሱን ዘፈን ይሰማሉ ምክንያቱም ዩኒክ አፍሪካን ሳውንድ ነው ብለው ስለሚያስቡ ማለት ነው ግን ደግሞ በዚህ ሁሉ መሀል በእንግሊዝኛ መስፋ ቢችል ኖሮ ቴዲ አፍሮ

ብዙ አርቲስት የኢትዮጵያ እሱ ነው በእንግሊዘኛ ትንሽ ነው ይችላል ተላጠብን ትንሽ ቴሊያ አሪፍ ነው እና እኮ ገባ ስትዘፍነው ነው እና ስታወራ ስቱ ዲንት ንግስ ላይክ እንዳልኩ ሚን ይህን ኤግዛምፕል አሁን ብንጠቀም አሁን ሪያና ያ ስታወራ አክሰንት አላት ስትዘፍን የላትም ቢካዝ ስትዘፍን ዩ ተጽፎ ነው የሚሰጠ ወይ ራስ ከጻፍከው ግን ስዘፍ ነው ብዙ ጊዜ ነው ሬኮርድ የምታደርገው ብዙ ቴክ አለ ቴክ ማለት ያችን ያቺን ላይን አምስቴ ልትላ ትችላለ አስር የልትለው ትችላለእዛ ውስጥ አሪፉን ትወስድ እና ያው እና አይ የአክሰንትም ችግር ሳይሆን ላይክ ያው መስፈን ነው ባክ የአክሰንት ችግር ካልከው ደግሞ አሁን በብዙ አይነት አክሰንት የጀማይካን አክሰንት አለ ጀማይካኖችም ሬጌን የሚዘፍ በእንግሊዝኛ ማለት ነው ግን አንዳንድ አሁን አልሰማቸው ብቻ ሊሰማ ይችላል ሌሎች አርቲስቶች በጣም ከባድ ነው ለመስማት ስላንጉም ስላለ ቋንቋም አክሰንት ስላለ ግን ስትሰማው ደግሞ ሜክሴንስ ብዙ ከሰማው ሜክሴንስ እሺ ስንመለስ ደግሞ ወደ ኢትዮጵያ የሚዚክ ኢንዱስትሪ ማለት ነው ብዙውን ጊዜ አርቲስቶች አንድ ነጥላ ዘፈን የሚሰሩት ማለት ነው አንድ ይሰራሉ ከዛ በኋላ አናያቸውም ማለት ነው በበዛት እንደዚህ እየተፈጠረ ነው በቃ የሆነ ዘፈን ያበደ ዘፈን ድራፕ ያደረጉና ን ይሄ ዘፈን በጣም ቀውጢ ነው ብዙ ሰው ይጨፍርበታል ደስ ይለዋል ና ከዛ በኋላ አታያቸውም ይህን ያልኩ በምክንያል አንዳንድ አርቲስ ተጠራለ ቀደም ቼክ ስላረኩት ማለት ነው እነ በኩኩ ሀይ ይባል ዘፋኛናሁን መኩሪያ አሁን አዳዲስ እነዚህ አርቲስቶች ማለትነውማ ኩ ሀይ ማለት ታቋለ ዳሎ ሚል ዘፈን የዘፈነው ማለት ነው ዳሎ አላቁ ታቋል ዘፈኑን በጮት ል ታቋለ ትከፊትባውባውላኛው ደግሞ ሁ በቅርብ የወጣው ዳር የሚላት ዳር የሚላት እም ዳር የሚላ የሚ ጽፍ ማለት ነው አዲስ ነው አሁን አዲስ ናቸው እኮ ግን እነሱ አሁን ለምሳሌ ዋን ዋንሂት ዋንዳር ናቸው ሊሆኑ ይችላሉ በዚህ አጋጣሚ ማለት ነው ሊሆኑ ይችላሉ ሚን ብዙ ችግርም አለ ገባ ላይክ በጣም ኮስት ያደርጋል እዛ ሀገር ቪዲዮ ሹት ለማድረግ በጣምሱ ሌላ ጥያቄ ነው ገባመስራትስ በዚያን ልሚን አሁን ገባ ዲዮ ሚን ሪኮርድ ለማድረግ ስናባያል ቢካ ብዙ ሰው ከአሁን ተቀይሯል ከቤድሮም ትሾት አለ ከቤድሮም ሪኮርድ አርገ ምናምን ስቱዲዮ አያስፈልግም ኒሞ ራስን አንደርስታንድ ካረክ ድምጽህን እንደዛ አርገ እሱ ለግሪ ካለ ከሌለ ዝም ብለ ከፊካም ፍም ነጥግ አ እንዴ በአማርኛ ከዜሮ ከመጣ ያው ስቱዲዮ ትሾትና ኦኬ ቪዲዮ ይለዋል ቪዲዮ ይልክናል አሊስ ሁለት ሶስት መቶ ሺ ብር አ ሴት ታስገባ አለ ለእሷ ሜክፕ አለ ለራስ ዎርድሮብ አለ ዳይሬክተሮቹ አሉ ኤዲት አለ ከዛ በኋላ ደግሞ ሬከርድ በኋላ ደግሞ ያው ብዙ ሌብል የለም ዩቱብ ቻናሎች ናቸው ያሉች ትላልቆቹ ለእነሱ እንኳን ለማስገባት ለእነሱ መክፈል አለብ እና እነሱ ሮያልቲ ብለው አሮኖ ሀው እኔ እንደሰማሁት ከፍለ ነው ቪዲዮን ምንታስለጥፈው ግን እሱ ኢሜክስ በአንተ ገንዘብ ና እሱ ስለ ር እነሱ ፕላትፎርማቸው ያላቸው እነሱ ይሰራሉ ና ቲንክ የገንዘብም ኢንቨስት የሚያደረግብህ ሰው የለም አንተ በዜሮ ነው የምጀምረው ብዙዎቹ ችሎታ ኖራቸው ማለት ነው ይሄኛው እድል ማለት ነው የአርቲስት በከባድ ስትራግል መሰለ ገንዘብ ከሌለ የፈለገ ነገ በቃ በስት ሶንግ በስት አልበም ከሰራ ያው እንደ ራይ ፕሮሞሽን ካላገኘ ደና ሰው እጅ ላይ ካልገባ ላክን ሚገፋልህ ያው ዝም ብሎ ጓደኞች ሰምተውት ይቆማል እዛ ጋከዛ አያልፍም ገባ እና የእሱ ችግር ነው እንጂ ቲንክ ብዙ ሰዎች ቲንክ አቴምት ያረጋሉት ምንድን ነው የሚባለው ያው ዋን ሄት ዋንደር ስትል ሜቢ እሱ ችግር ሊሆን ይችላል ገባ እሱ ችግር ሊሆን ይችላል ሁለተኛ ደግሞ አንዳንዴ ደግሞ ወይም ደግሞ አጠራቅመው አንድ ዘፈን ይሰፍኑና ያላቸውን ሪሶርስ ተጠቅመው እሱ ዘፈን ያወጡታል ሌላኛው ደሞ ለማውጣት ደግሞ ይቸገራሉ ማለት ነው እሱሁን እሱም አለ አሁን ማነው ያ አልበም አውጥቶ ማያውቀው ለምሳሌ አሁን እሱ ን ብሪሊንት ነው ሲጀምር ገባ ብዙ ት ት ት ነው በኋላ አልበም ቢላክ ወደ ግን አንዳንዴ ደግሞ ዝም ሳትታወቅ ሳትታወቅ ዘፈን ምናም ሰርት አልበን ብለቀ ማን ነው ነው የሚባልገባ አለ አሁን ደግሞ የሰው ልጅ አቴንሽን ስፓን ዝቅ እያለን የመጣው ማለት ያው የሆነ ዘፈን ሰምተ አሳልፈት ተሰማውና ከዛ በኋላ ብላ ታጠፈዋል አቴንሽን አጭር ነው ስለዚህ ሙሉ አልበም ለመስማት አቴንሽንም የለህም ገባ አለታዋቂ ሙሉ አልበም ከማታቀው አርቲስት የሰማው እና ይሄ አዳዲስ አርቲስቶች ሙሉ አልበም በጣም ይከብዳል እሱ ነው ምለ ዳስ ዋይ አያስፈልግም ቲንክ እንዳልከው ያው አምናሴን እያልኩ አደለም እኮ ያለሁት አሁን ለምሳሌ እነሱ እውነትን ነው በትናንሽ ዘፈን ሲንግልም ነጠላ ዘፈን ለቀው በቃ አላደለ እሱ እንትን ያስፈልጋል ንስስተንስ ያስፈልጋል እኮ እሱ ነው እና እንደዛ ካረጉ በኋላ ል እንደ ነጉ ካረጉ አሪፍ ነገር ነው እውቀቱን ካገኙ ከዛ በኋላ በኢትዮጵያ ና ኢንዱስትሪ ደረጃ እና በዚህም ሀገር በዲያስፖራ ደረጃ ተቀባይነት ያገኛሉ እኔም እንደዛ ነው ማስበው ግን አንዳንዴ ደግሞ የተለየም አለ አሁን ማን ነው

አሁን አሁን እንደዛ አይነት ደግሞ እንደዛ ሊሰራላቸው የሚችላል ገባረል ግን እሱ ላይ አመጣጡም ኤሜጁ ምናምን አሪፍ ነው ሚዚኩም በጣም አሪፍ ነው በዛም ሪዝን ሊሆን ይችላል ሁልጊዜ ሲንግል ብቻ ጥላ አይደለም አንዳንዴም ዝንብለ አልበም ሰርተ እውቅና አልተገኝ ግን ካስማስ እና ሮፍናን ሳውንዳቸው በጣም የተለየ ነው ከሌሎቹ ዩኒክ ሳውንድ ካለ ነው ግን ያው እንደዚህ ያው ዩኖ ያው ዩኖ የኢትዮጵያ ሜን ፓፕ አፍሮቢት ሳውንድ ከተጠቀም አሁን ብዙዎቹን ይሄ ዛሁንድ የሚዘፍ ነው እንባባላለን ሁሌ እዚህ ስናበራ ጀመሪያካልሰማትካልሰማ ቆንትና መስሎኝ እንትና መስሎኝ ተላለ ሰው ኮንፊዝድ ያደርጓለሁ ብሎ የልክ ነው እሱ አበባል እና እስ በሌላ በኩል ደግሞ ስንመለከት ወደፊት ስ ያለው ነገር ትንሽ እንዲ አሪፍ ጀማሮ ነው አፍሮቤት ኢንትሮዲስ መደረጉ ሀገር ቤት ደረጃ ማለት ነው አይ ቲንክ አሁን ኢንዲፐንደንሲ ገባ ብዙም ሰው ያው እዚህም ሀገር ፉሉ ኢንዲፐንደንት የለም አርቲስት አሉ ግን የለምም ግን እንደ ደግሞ ብዙዎቹ የራሳቸው የራሳቸውን ቻናል ማዳበር ነው የሚፈልጉት በራሳ በቃ የራሳቸውን ማነታይዝ ማድረግ ነውየራስ ዩቱብ ቻናል የራሳቸው ፕላትፎርም ስፖቲፋይ ላይ ምናምን መልቀቅ ይችላሉ ግን አን ቲንክ እኔ ልሳሳ ትችላለሁ ከሬክታርዊን ግን ሬከርድ ሌብል አለ

እንደዚህ አይነት ደግሞ ፈንድ ካረክባቸው አይንክ ያዋጣል ነው አንድ እስቲ አሪፍ ጭውት የመጣልኝ ስናስበው የሆነ በቃ በመንደር ደረጃ አስበው ታውቃል በሰፈር ውስጥ አንድ ሁ ታለንት ሊሆነ ሰው አለ ሚያስነውሚያስነው ሚደንሰፈእና ይሄ ልጅ ማለት ነው ሰውዬ ያልኩኝ ይሄ ልጅ ትንሽ በቃ የሆነ መንገድ የሚያሳየው ሰው ቢኖር ኖሮ ገብቷል አለ እኛን በዛ ሰፈር ውስጥ በትንሿ ሰፈር ውስጥ ኢንተርቴን ካነገር አስበው ደግሞ በሚሊየን የሚቆጠሩ ሰው ደግሞ ኢንተርኔት ሲያደርግ ማለት ያው ብዙ ሰው እኮ ውስጡ ውስጡ አላማ አለው ና ሙዚቀኛ ምናም ለመሆን ያው አላማ አለው እና ግን ምን ይሆን አልመሰለ ወደ ሲሪየስ ለመሄድ አይደለም ግን ያው ወደ ትምህርት ነው የምትመራው በትንበንትን ምናም ግን እሱ ራሱ ይገል እንትን ድሪመን ይገለዋል ሁለተኛ ደግሞ ያው አላ እዚ ሀገር ሰንባሪ ታለንት ሲኖረው ወዲያው ነው ቅልብ የሚያደረጉ የሚቀርቡት ምክንያት እኮ እነሱ መስመሩ አዘጋጅ ተውላል አሁን ለምሳሌ አንድ ታለንት ካለ ሄዳ አሁለሽ ማድረግ ይችላለ ትችላለ ወይንም አሁን ደግሞ ደስ የሚለው ነገር ሶሻል ሚዲያ ያለ በሶሻል ሚዲያ እንኳን ዲስከቨር መሆን ትችላለ እንደ ድሮ በሰው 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 አደለም አንዳንዴ እሱም አለ ሶ አይ ቲንክ አለም ስለተከፈተ በኢንተርኔት አይ ቲንክ ይረዳለው ምለው እና ያሰፊ ይረዳለው ያው ልጅ ሲያደግ አሪፍ ተጫዋች ከሆነ ይ በቃ ያው አላ ብዙ ሰው ይህ ልጅ እኮ እንዲህ ባረገው ማስቀንትን ብለው ምናም ብሎ ቢዝነስ አያስቡ ያ ኛም ስል የሁላችንም ሁላቤተሰቦች እንደዛ ነው የሚያስቡት ይ መናባት ይሰራለታል ከሚዘፍን ዘንበለ ትምህርት ስከ በዚህ እድሜ እንዲዘፍናለ ምናም አሁን አሁን አላቅም ግን ትገሸለታለ ተገርፈ ነው እና

ከቻልክ ካልሆነ ደግሞ ያው በሱ አይ ቲንክ ያዋጣል ላይክ ዩ ነው እንደዚህ ዩቱብ ቻናሎቹ ዩ ነው በነ ቢግ ሰብስክራይበር ያላቸው ምናምን እንት የሚሉት ግን አሁን ለምሳሌ አሁን ደግሞ ጀማሪ አርቲስቶች ነፍ ኢትዮጵያ ውስጥ አሽ ብዙ ናቸው ታላንቱ ኖሯቸው ግን በምን መኩል ለው እነሱ አሁን መታወቅ መንገድ የሚፈልጉት ማለት ነው ለምሳሌ እንደዚህ አይነት አክሰስ የላቸውም ኢንተርኔትም አሁን ገና ነው በሰፊ መግባት ተጀመረው ገና የሙዚቃ መሳሪያዎችም የላቸውም እና እነሱ አሁን ዲስከቨር የሚያደርጉትን መንገድ መፍጠር መቻል አለባቸው አሁን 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 ሁሉ ነገር ተከፋፍቷል ማለት ሁሉም ስልክ አለው ገባ ያው ደናም ስልክ ማይኖች ስልክ ካሜራ አክሰስ ያለው እና ያው ልስራ ብትል አይኖ ላይክ አጠራቅመውም ስቱዲዮም ሄደው ምናም የሚሰሩ አሉ ግን ዘፈን ሰርተ ለጥፈ ሆፕ ማድረግ አደለም አይንክ ማርኬቲንግ ምናም የሚባል ነገር አለ ብዙ ሰው ሚሱ ልክነ አንድ ምሳሌ መጣልኝ እንደዛ ስትል ቨሮኒካ ዳነ ታቃታላለ ዘፋኛ እሷ ሶሻል ሚዲያ ላይ በጣም አክቲቭ ነበረች በጣም ከዶር መሆና ነበረ ነው ምዘፍ ነው ድምጿን የምታሳውቀው ማለት ነው እና በዛ በጣም እውቅና ገኘች ማለት ነው ከዛ ታውቃ

እሺ እና ሌላ ደግሞ ማለ ምንድን ነው አሁን ለምሳሌ እነዚህ ሁሉ ዘፈኖች ማለት ነው እስከምናውቃቸው ድረስ አንድ አራት አምስት ዩቱብ ፕላትፎርሞች አሉ ሆፕን ጨምሮ አለን አሁን ሬከርድ አለ ሌላው ሌላ የመሰሰለ ማለት ነው እና እነዚህ ቻናሎች በቃ የሚለቁበት ዘፈን እዛ ላይ ብቻ ነው አይ ንክ ምንድን ነው የሚባለው እንደዚህ ሀገር መሆን ይችላል አሁን እሱ ወደዛ እየመጣው ነበር ባይ እንዴት ነው አሁን ለምሳሌ ከዛ ኢቮልቭ የምናደረገው ሁላችንም አሉ አሁን ለምሳሌ እኔ ሚንትረሱ ካለኝ አንተ ሚንትረሱ ካለ እዛ ሀገር ደረጃ በፊልም ኢንዱስትሪ እና በሙዚቃ ኢንዱስትሪ መግባት ከፈለግ ምን አይነት ሚላ ነው መጫወት አለብን ማለት ነው አይ ቲንክ ምን መሰለ መናፕላይዝድ የሆነ ሲስተም ነው እዛ ያለው ዊች ላይክ ሁለት ሶስት ናቸው እና ሶስቱ የራሳቸው ቻናል አላቸው እና የሆነ ቪዲዮ ን ይወስዳሉ ሚን ብዙ አርቲስት ኮምፕሌን ያደረጋ ብዙ አናገር አርቲስቶች አርቲስቶ ኮምፕሌን ያደረጉ አቃለው ግን አ ስም ምናምን አያስፈልግም ግን ምለምን መሰል አሁን እዚህ ሀገር ዩኒቨርሳል አለ ዋናው አደለ አለ ሀቡ አለ ከዛ አንተ አሁን አንተን ሳይን ካረገ በአንተ ዩቱብ ቻናል ይከፍትልህ በአንተ ፓምፒ ያደረገል ገባ ግን እነዚህግን አሁን ደግሞ በኢትዮጵያ አስታስበው ዩኒቨርሳል ከሆነ ዩኒቨርሳል የራሱ ላይ ነው የሚለጥፉ ገባ አደለ ሶ እንትን አይሰጠም አርቲስት ዲቨሎፕ አያደርጉም ወይ አርቲስቱን ዩ ኖ ላይክ ቱር አይወስዱትም ገባ እሱ ሁሉ ሱቱሮች ያደርጋሉ አሁን ትላልቅ አርቲስቶች እነ ቴዲ አፍሮ ሮፍናን የመሳሰሉት አው ግምልራቸው ማለት አሁን ይህ እንዴት እንደሚሰራ ግን እዚህ ሀገር አሁን አንድ አርቲስት አልበም ሲያወጣ ጂም የኬመል ላይ ትልኮዋለ ኮቸላ ታስገበዋለ ምናምን ሮሊንግ ላውድ ምናምን አለ እና ዩስ ቱር አለው ዩስ ቱር አለው ኦረ የተዘጋጀ ነው ኤቭሪቲንግ ቢፎ አልበሙ ከመውጣቱ በፊት አሁ ብዙ ሰው ልሳሳ ትችላለሁ ሰው አረሙኝ ፕሊስ አርቲስት የሆነ አልበም ካወጣ አንድ ሰው እዚህ ሀገር የሚኖር እንትን ላመጣው ነው ነው ጌሙ እሱ ነው ቱር ሲያረገባ እንትናን እዚህ ላመጣው ነው እንትና እዚህ ላመጣው ነው የተደራጀ ነገር ላይኖር ይችላል ገባ አለ ሲነርጂ ማለ ሲነርጂ ማለት ገባ እዚህ ሀገር አንድ ነገር አልበም ስታወጣ ኮመርሻል ውስጥ ይከተዋል ሌት ናይት ሾ ላይ ከተዋል ምናምን አሁን ዊ ሀብ ሌት ናይት ሾ እዛ ላይ ሊመጡ ይችላሉ ፐርፎርም ሊያደረጉ ይችላሉ እሱ ሁሉ መገናኘት አለበት እና ሌብል ከቨር ማድረግ አለበት በየተለያየ ፊልድ ላይ ነው በቃ ፕሮሞት የሚያደርጉ ማለት ነው አዎ ግን የኢትዮጵያ ሀገር ሌብል ምድር የሚያደርገው ይገዛሃል ዘፈንን ይለጥፈዋልዘፈንብቻመናፕላይ ሲስተም ነው እና እሱ የሚያዋጣ ቢዝነስ ይመስለኛል እና ሰው አንዴ ከከፈሉ ገንዘብህን ማለት ነው አንተ በቃ ምንም የእሱ የራስ አልበም ኦን አታደርገውም ማለት ነው አርቲስቱ ምንም በዚህ አጋጣሚ ማለት ነው እሱ ያለውን ስራ ጨርሷል ዘፍኖ ጨርሷል ፐርፎርም ንጓል እና ሌብሉን የሚገዛው ማለት ነው ሶ አንተ አንድ አርቲስት ነው ለጥፎት አንዱ አንዳቸው ፕላትፎርም ላይ ለጥፎት ሁለት ሶስት መቶ ሺ ካገኘ እና ስቲል ላይፉ ፋክታ ከሆነ ከሞን እሱ በጣም የሚደብር ነገር ነው ገባ እሱ ነው ምል እና ዳት ስዋ ያሁን ብዙ ያሁን የድሮዎችም አርቲስቶች ስናወራ እንትን አኳ አብሮኝ ታክሲ ወሰደ ብለ ይስቁበታል አሚወደዛም እየመጣውነምሁ ብዙዎቹን ምል ሁን ይህንም የነጠላ ዘፋኞችን ጨምሮ ማለትነሌሎን የድሮች ስ ስንመለከት ማለት ነው ብዙዎቹ ሀፍት አላፈሩ ገብቷል ሁ እንደዚህ ሀገር ስናስበው አሁን ተመልክተው በኬንድን ተመልከተው ድሬግን ተመልከተው የትናዬ ደረጃ ናው ያሉትገቷል ሚገርም ደረጃ ላይ ደርሰው ቤተሰቦቻቸውን የነሱንም አኗኗርና አካሄድ ቀይረው በቃ ሀብት አላቸው ስማቸው እስከ መጨረሻው ድረስ ያው ኮምፔር ላለማድረግ ላለማድረግ አይደለም ነገሩን ነው አባባሉን ነው ገብቷል አሁን በእኛ ደረጃ አርቲስቶችን ስንመለከት ብዙም ስም ባያስፈልግ ብዙዎቻቸው ምንም አይነት ገንዘብ ወይም ሀብቴ ላላፈሩም በመንጋራቸው ስናስበው ወይም ስንቶቻቸው ነው ያፈሩት ላይክ አለ አለ ብዙዎቻችሁ ዘፋኞች ሀብታም ናቸው ብዙዎች ሁሉ ማለት ይቻላል እነሰ አግኝተው ካላጠፉት ትክክል እንደዛ ለማልፈልግ ግን በሀገር ቤት ደረጃ ስንመለከት ደግሞ አይኖ ቅድም እንዳልከው አንተ ትንሽ ወደዛ በደብ አልበለጸግንም ወደ እንትን ወደ ሚዚክ እንደ በደብ አልተስፋፋም አደለ ማነታይዚንግ ማነታይዝ ማለት እንዴት ገንዘብ አሰራር አርቲስት አንዳንዴ ዝም ብሎ ይዘፍንና እዚ ጋር መተዝፈን እዚ ጋ እንደዚሁን እንደዚህ ትባላል ከዛ ያው እዚህ አገር ዝም ብለን ለዌድንግ ትጠረዋለን ያው እንደ ንቀት አላ የሆነ ሆቴል ላይ አርቲስት ብዙ ጊዜ ክብር የለው እሱ ነው በሀገር ቤት ደረጃ ክብር የለው እና የሚደብረው ነገር እሱ ገባ የዘፋይን ነው ምናምን ላይ ላይክ ሌላ ሰው ከአንተ በላይ እንደሆነ ምናምን አርገው ነው እና በጣም የሚደብር ነገር እሱ ነው ጎረቤቱ እኮ ዝም ብሎ እንጨት ሊፈጥ ይችላል ግን ከሱ ሆይማ አዝማሪ ነው ምና እሱም አለ እና አይ ቲንክ አርቲስት ገንዘብ ቢሰራ በደንብ ን ቢገር ስኬል ቢሰራ ያው ክብሩን ያገኛል ገባ ልክን ወደ አንተ አንተ ላይ ያልከው ለመጨመር ማለት ነው ቀደም እንዳልከው አርቲስት አይከበሩም ብላል አይደለ ማለምፈልገው ምንድን ነው አንድ አርቲስት በነገራችን ላይ ማለት ነው እውነትን ነው በአገር ቤት ደረጃ ስንመልከት ብዙዎቻቸው በየወዲንግ ይሄዱ ነው የሚዘፉትእናበሁ ብር አንድ ሺ እሱን ነው ምልኩ አሚን እሱ አሪፍ ጥሩ ምንም ችግር የለው ማለት ነው አለው አለው በጣም አለው ኖ አለው ስለ አሪፍ ችግር አለው ነው መንቀሳቀሽ አሪፍ ነው ለጊዜው ገብቷል አንተ መሄድ አለበ ባካሄዱ ነው አለ ግን ደግሞ ችግር አለው እውነትህን ነው ችግር በጣም አለው ግን እትሶኬ እነዛ ለማድረግም ለተወሰነ ጊዜ እንትል የራስን ነገር ፈለገ እስክታገኝ ድረስ ማለት ነው ፕላትፎርም አሁን እዚህ ሀገር በ19

አሉ እነጸሐየ ዋነሳሉ አሁን እነሱ ቱር ያረጋሉ እደ መስለየነሱ ካም እንዴት ነው ብራእነሱ አሁን የጠራቸው እነዚህ አንጋፋርቲስቶች ማለት ነው ቱርም ቢያረጉ አንድ ታይም ፔመንት የሚሰጣቸው እንጂ አንተ እንዳልከው ሮያቲ በምን መልኩ ታዋልግ አሁን እሱ ደግሞ ምንድነው ድሮ ሲዘፍኑ ፍረንች ሰውዬ ነው ኦኑ ያደረገው እንዳለ እቃውን እንዳለ የእነሱን ካሮሎግ እሱ ነው የሚሸጠው ስትል የምትለው ስለ ኢቶፒክስ የሚባለውአንድ እስከ ስን ያለው አስራ ምናምን አለ እሱ ሁሉ ኦን የሚደረገው ፍሬንች ሰውዬ ነው ኦን የሚያደረገው ሰው ሮያልቲ ስታቸው አይስታቸው አላቅም ግን ልክ ሳይ የሚሰጣቸው አይመስለኝም ልክ ነህ እኔም አመስለኝ እና እንደዚህ አይነት ሲትዌሽን አለ የራሳቸው ኦነርሽፕ የላቸውም እሱ ሌላ ካንቨርሴሽን ነው ግን እንደዚህ ገባ ዳስዋይ አሁን ታክ አሁን ብዙ አርቲስት ድንገት ታክሲ ታክሲ ውስጥ ብታያቸው ይህአንቦ ያስገሳል ታክሲ ውስጥ ብታያቸው እንትን አርኳየወት ያሳዝናል ታክሲ አብረ ታክሲ ይወሰድ አብረ ታክሲ ይወሰድክ

ከባባድ ሰዎች ላይ አሁን ዩ ነው እዚህ ሀገር ይመጡና እዚ ሀገር ነው አርቲስት አገር ለቆ ወጥቶ እዚህ አገር ከመጣ ዳሚንስ ፋይናንሽ ስቴብል አለበትአለምነ እሱም ነው ሌላ ደግሞ እዚ ያለው አገር ቤት ያለው አፖርቲኒ ለወስት ነው የለም ገባ አሁን ብዙ አርቲስት አሁን

እዚህ መጥተው ገባ ብሎ አንዱ ቤት ምናም ፐርፎርም ያስደርጓል እሱም ገባ ግን 500 ምናም ሲሰጠ አምስት መቶ ብሮ ውስጥ አገነዱ ልክ እሱም ነው አገር ቤትም ደረጃ ለምሳሌ እንዳየው ከሆነ ከዚህ በፊትም ኢትዮጵያ ስንሄድ ያየነው ነገር ነው የሆነ ክለብ ስንገባ የሆነ አርቲስት አለ ግማሾቹ አይታወቁም እናናቃቸው እንችላለን ያላግበኳቸውን በገ አተማታቃቸው ግን ደግሞ አንዳንዴ ደግሞ ታዋቂ አርቲስት መቶ ፐርፎርም ያደርጋል ማለት ነው ስለዚህ ቅድም ወደ አንተ እንዳልከው ስንመለስ ማለት ነው የስ ልክ ነ ዋን ታይም ፔመንት ታገኛለ ወይንም ሬጉላር ኮንክ ዛ ክለብ ፐርፎርም ስታደረግ ታዋቂ ማርቲስት ሆነ ያው ደሞዝ አለ ማለት ነው ሌትሴ በሳምንት ሶስት አራት ካረክ ደሞዝ ይከፍላል ብያስባል ያ ክለቡ ይከፍልሃል እና በዛ ደረጃ የሚንቀሳቀሱ ማለት ነው እሱ ለማለት ፈልግ ነው በዚህ አጋጣሚ ቲንክ እና ብዙ ያው እንዳልኩ መናፖላይዝድ የሆነ ሲስተም ነው ሌብል እና ቲንክ ሌብል ዋይዝ ደግሞ ይነው

ግን አሁን እኛ እንዳለው ራሱ ላይክ አሁን ለስ የሆነ ነገር ታይ ማድረግ ፈልጊያለ ይህንን ታይ እናደርገው አደለ የሆነ አርቲስት መጣ አለ እናንተ ተመችተዋል ዩቱብ ላይ ኦ ሰውየ አሪፍ አርቲስት ነው መቼ ነው እዚህ ሀገር ፐርፎርም የሚያደርገው የለም ማንም ድንገት እዚህ ሀገር አንዱ ያለው ምናም ፓሪ የሚጥል ሰው ነው ጸዳ ያላልመም ያለ እሱን እኮ ነው ምል እና መቼ ነው የሚያመጣው ምና ድንገት በቃ እዚህ ሀገር አንዱ ፓሪ ሚጥል ድንገት ከተስማምቶ ካመጣውአላመጣው መቼ መታየ ትችልም ትክክለ አሁን ደግሞ ወደ ዌስት አፍሪካን አርቲስቶች እኒ ዌስት አፍሪካኖች ያው ሌብል ሳይንድም ናቸው ምናምን ሌብል ሳይን ስትል ከሆን ለምሳሌ ትላልቁ ጃይነቶቹ በርነቦይ እና ደቪዶ እዚ ሀገር ነው ሳይን የተደረጉት ኖ አሚን የዚህ የሆነው አፍሪካ ቨርን የአፍሪካ ቨርን ነው ያው ዩኒቨርሳል አፍሪካ ነው ግን ምን መጀመሪያ ምንትን ሲሉ ገባ አረለ የሆነ ነገር ሲያመጡ ያው ወቨር ሳይን ያረጋቸው ቬኒው ምናም ተከራይቶ ምናም ገባ አረል አይ ቲንክ የሚያዋጣው ቢዝነስ አሮ ነው ገና ኢንስፓር አሮ ነው የምታዩት ገባ አንታሁን የሆነ አርቲስት አገኘ አረለ ዩ ኖ በቃ እንትን ያረጋል ሼክ ያረጋል ሲቲውን አሪፍ ነው ምናምን ብዙ ሰው ዲማንድ ያደረገዋል አንተ አሁን ብዙ ቦታ የሌብል እንትን ነው ወስደ እዚህ ዚ ዚ ዚ ቱር ዴት ፈጥረ ቬኒው ፈጥረ ብታወጣው ብዙ ሰው ይመጣል በየከተማው የአፍሪካ አርቲስቶች ወይስ የኢትዮጵያ አርቲስቶች የኢትዮጵያ አርቲስቶች አሁን ትልቁ ቻለንጅ ገባኝ ኔ እንዳስተናርኩት የቋንቋ ችግር ነው አሁን ማን ነው ቴዲፍሮን ቃሚ ቴዲፍሮን እናስቀምጠውና በሳይድ በኩል ሌላ አርቲስት አምተታ ወይ ትግርኛ ከተጫወተ ወይ ኦሮምኛ አማርኛ ከተጫወተ የዚህ ጋር ሰው ማን ይሰማዋል ማንም ገብቷል ችግሩ ትልቁ የኛ ችግራችን እሱ ነው ችግራችን ሳይሆን በቃ ላይ ከምር ይባለው ቻሌንጅ ያረገው ፈታኝ ነገር ያረገው እውቅና እንዳያገኙ ይሄ ነው አሚን አሁን ዌስት አፍሪካ እንዳሉ አንተም ብለዋለ ዩኒቨርሳል አፍሪካ እንትን ናይጄሪያ አሉ ጋናም አሉ ይሄ የሚሆነበት ምክንያት ያቃሉ እነሱ ስማርት ናቸው ገብተዋል እንግሊዝኛ ቋንቋ ጋና እና ናይጄሪያ በጣም ዋይል የሚጠቀሙባቸው ቋንቋዎች ናቸው ቋንቋ ነው ለዛ ነው ገብተዋል እሱን አንደስታን ስላረጉት እና የድሮችም አርቲስት ስናይ ማለት ነው ፌላኩቲ ምናምን በናይጀሪያ በኩል እነሱ በእንግሊዝኛ ሚያወሩት ሚዘፍኑት ገብተዋል ለእነሱ ትንሽ ቀለል አላቸው ከኛ ጋር ስናስ ስናስ የእኛ እንዳልከው ችግሩ ገባ ያው በአማርኛ ዘፈንከው በኦሮምኛ ዘፈንከው በትግርኛ ወደቨር ዘፈንከው ያንተ ኬረር የምታደረገው ለአንድ ኮሚኒቲ ነው አዲንሳችን አንድ አዲንስ ነው ገባ በዛ ሌቭል ያ ያው የዚህ ሀገር ሰው አርገ ማድረግ ትችላለ ግን እንዳልከው አሁን መጀመሪያ ያለው ወደ እንግሊዝኛ ብን ኢንተርናሽናል አውዲንስ ከፈለግ ይህንን ሳይክል ምሰብረው ያ ናው እንደዚህ ስንል ላይክ አማርኛ መስፈን አቁሙ ምናም እሱን እያልና አደለም እኛ አፍሮቢት ሳውንድ በእንግሊዘኛ ና በአማርኛ ድብልቅ ቢሆን ብዙ ብዙ እዚህ ሀገር ጥቁሮች ተቀባይነት ብዙ ጥቁሮች በርነቦይ ሲከፈት ሀፍ ደ ታይም ግማሽ የሚለውን አታቁም ግን አንዳንድ ቦታ ላይ ይዘፍኑታል እሱም ምንኛ ወራል አንዳንድ ቦታ ላይ እሱን እኮንምል እንደዛም ቢሆን ሚዚካውን ሲሰራ

ሚዚክ ኢንዱስትሪ በደንብ በሰፊው ተዋይተናል እናንተ ካመንት ካላችሁ ከመንት አርጉ የእናንተን ስቲ የምትሉትን አስተያየት ሰምተን ደግሞ ያው ፊድባክ እንሰጣችኋለን ማለት ነው መታቁት ነገር ካለ እኛ ካላወቅን እናንተ አሳውቁን ያው ከተሳሳትንም አንድ ማረም ትችላላችሁ ከመንቶች ደረጃ ማለት ነው እሱ ለማለት ነው የዛሬ ያለን ይመስላል ማይክ መጠቃላይ ነገር ምትለው ካለ ሰስክራይብ ይላል ሰስክራይብ አርጉ ላይክም ሼርም ማርቻላችሁ በሊያ ቪዲዮ እንገናኛለን ቤተሰብ